መለየት የሚወድ ምኞቱን ይከተላል። መልካሙንም ጥበብ ሁሉ ይቃወማል። ሰነፍ የጥበብን ነገር አይወድም። በልቡ ያለውን ሁሉ መግለጥ ብቻ ይወዳል እንጂ ዋት በመታ ጊዜ ንቀት ደግሞ ይመታል። ነውርም ከስድብ ጋር የሰው አፍ ቃል የጠለቀ ውሃ ነው። የጥበብም ምንጭ ፈሳሽ ወንዝ ነው። የታት ክፍርድ ይጠምም ዘንድ ለሃተም ማድላት መልካም አይደለም። የሰነፍ ከንፈር በትል ውስጥ ትገባለች፣ አፉም በትርም ትጠራለች። የሰነፍ አፍ ለራሱ ጥፋት ነው፣ ከንፈሩም ለነፍሱ ወጥመድ ነው። የጆሮ ተቤ ቃል እንደ ጣፋጭ መብል ነው፣ እርሱም እስከ ሆድ ጉርጆች ድረስ ይወርዳል። በሥራው ታካች የሚሆን የሀብት አጥፊ ወንድም ነው። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ወጥቶ ከፍ ከፍ ይላል። ለባለጠጋ ሰው ሀብቱ እንደ ጸናች ከተማ ናት፣ በአሳቡ እንደ ረጅም ቅጥር። ሰው ሳይወድ በፊት ልቡ ከፍ ከፍ ይላል፣ ትሕትናም ክብረትን ትቀድማለች። ሳይሰማ ነገርን በሚመልስ ስንፍናና እፍረት ይሆንበታል። የሰምሽ ሕመሙን ይታገሳል፣ የተቀጠቀጠ መንፈስ ግን ማን ያጠንክረዋል? የአስተዋይ ልብ እውቀትን ያገኛል፣ የጠቢባንም ጆሮ እውቀትን ትፈልጋለች። የሰው ስጦታ መንገዱን ታሰፋለታለች፣ በታላላቆችም ፊት ታገባዋለች። ወደ ፍርድ አስቀድሞ የገባ ጻድቅ ይመስላል፣ ባልንጀራው ግን መጥቶ ይመረምረዋል። ሕታ ክርክርን ትከለክላለች፣ በኃያላንም መካከል ትበይናለች። የተበደለ ወንድም እንደ ጸናች ከተማ ጽኑ ነው፣ ክርክራቸውም እንደ ግንብ ብረት ነው። የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባሉ። ሞትና ሕይወት በምላስ እጅ ናቸው፣ የሚወዳትም ፍሬዋን ይበላሉ። ሚስት ያገኘ በረከትን አገኘ፣ ከእግዚአብሔርም ሞገስን ይቀበላል። ድሃ በትሕትና የለመነ ይናገራል፣ ባለጠጋ ግን በድፍረት ይመልሳል። ብዙ ወዳጆች ያሉት ሰው ይጠፋል፣ ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ።